ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከየኛ ቲዩብ ለዕለቱ ወደ ተመረጡ ዜናዎቻችን እናልፋለን። ከዜናዎቹ ጋር ቴዎድሮስ ይፋነኝ። በቅድሚያም አርዕስተ ዜና። የሀገር መከላከያ ሰራዊት በቁርጠኝነት ለሀገር ሲል ዋጋ ለመክፈል ዝግጁ መሆኑን ሌተናል ጀነራል ባጫ ደበሌ ተናገሩ። አሸባሪ ህወሓት በስልጣን በቆየባቸው ዓመታት መከላከያ በአንድ ብሔር የበላይነት የተገነባ ነበር ሲሉ ኮሎኔል ደመቀ ዘውዱ ተናግሯል። ኮሎኔሉ አያይዘው ለወጣቱ መልእክት አስተላልፈዋል። በዜናችን ተካቷል። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው መሳሪያ ለአደን የሚውል ህጋዊና ተገቢውን የይለፍ ፍቃድ ያሟላ መሆኑን አስታወቀ። ወራሪው ኃይል የአፋር ህፃናትና ሴቶችን ቢገድልም እኛ የትግራይን ህዝብ ህይወት እያዳንን እንገኛለን ሲል የአፋር ክልል መንግስት አስታወቀ። የሩዋንዳው ፕሬዝዳንት ፖል ካጋሜ ከሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ የሩዋንዳ ጉብኝት ተከትሎ ሰፊ የዜና ሽፋን የተሰጠውን ጉዳይ በግልጽ ይፋ አድርገውታል። በሁለቱ ሀገራት መካከል ሲወራ የነበረው አሉባልታ ሳይገድባቸው ለኢትዮጵያ ያላቸውን ፍቅርና አድናቆት ገልጿል። በሌላ የውጭ ዜናችን ከምንመለከተው መካከል የቀድሞ የሊቢያ ፕሬዝዳንት ሙአመር ጋዳፊ ልጅ ከእስር መለቀቁ ተገልጿል። ሌሎችም ተካተውበታል። አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቹ አለፍን። የሀገር መከላከያ ሰራዊት ስለ ኢትዮጵያ መናገር ሳይሆን ሕይወት የሚደገም ከሆነ ደግመን ለኢትዮጵያ መስዋዕት የተዘጋጀነን ሲሉ የሀገር መከላከያ ሰራዊት ግንባታ ስራ ዋና አስተዳዳሪ ሌተናል ጀነራል ባጫ ደበሌ ተናገሩ። በዛሬው ዕለት በሸራተን አዲስ በተከበረው የኢትዮጵያዊነት ቀን ጥንታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል። የጥናት ጽሑፎቹ በረዳት ፕሮፌሰር አበባው አያሌውና በዶክተር ዲማነጎ አማካኝነት ቀርቧል። በዝግጅቱ ላይ 5 የውይይት አቅራቢዎች የተሳተፉ ሲሆን የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ፣ ዶክተር ወዳጀነ መርሃንና አቶ የሽዋስ አሰፋ እንዲሁም አምባሳደር ዲና ሙፍቲ እንዲሁም ሌተናል ጀነራል ባጫ ደበሌ በጥናት ጽሑፉ ላይ የራሳቸውን ሀሳብ ለታዳሚው አጋርቷል። በፓናል ውይይቱ ላይ ኮሚሽነር ዶክተር ፍጹም አሰፋ እንዳሉት ዛሬ ላይ ለመድረስ ኢትዮጵያዊነት ብዙ ዋጋ ተከፍሎበታል ያሉት ሲሆን ሀብት ወደ ገንዘብ ቀይሮ ቁጭትን ለመወጣት አሁን ያለው ትውልድ ታሪክ መስራት አለበትም ብሏል። ኢትዮጵያዊነት ኩራትና ክብር ነው ያሉት ፖለቲከኛ አቶ የሽዋስ አሰፋ ኢትዮጵያዊነት ጌጥ አይደለም፣ የጌጦችን ሁሉ ማኖሪያ አምድ ነው ብሏል። ዶክተር ወዳየነ መሐረነ ማንም ግለሰብ ይሁን ቡድን ኢትዮጵያን ሊያፈርስ በድንጋይ ቢቀጠቅጣት ድንጋዩ ይፈርሳል እንጂ ኢትዮጵያ መቼም አትፈርስም ብሏል። ኢትዮጵያ ለቀሪዎቹ የአፍሪካ ሀገራት አልማዝ የምታበራ ሀገር ናት ሲሉም አክሏል። አምባሳደር ዲና ሙፍቲ ኢትዮጵያ ለሌሎች የአፍሪካ ሀገራት የነፃነት አርበኞች የኢኮኖሚ የሞራልና የዲፕሎማሲ ድጋፍ ስታደርግ የቆየች ሀገር መሆኗን ተናግሯል። ኢትዮጵያ ለሰላምና ደህንነት በአፍሪካ ከማንም በላይ ቀዳሚ ሀገር ናት ያሉት ሲሆን አሁን የገጠመውን ፈተና ኢትዮጵያ በጽናት ለማቆየት ይረዳሉ ብሏል። የኢትዮጵያዊነት ቀን የኤፌድሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በፓናል ውይይት በሸራተን ተከብሮ ውሏል። ወጣቱ በከፍተኛ ደረጃ መከላከያ ሰራዊትን እንዲቀላቀል ኮሎኔል ደመቀ ዘውዱ ጥሪ አቀረቡ። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላም የህዝብ ደህንነት ጉዳዮች መምሪያ ኃላፊ ኮሎኔል ደመቀ ዘውዱ አሸባሪው የትነግ ወራሪ ቡድን በስልጣን በቆየባቸው ዓመታት መከላከያ በአንድ ብሔር የበላይነት የተገነባ ነበረ ብሏል። ኢትዮጵያን የማፍረስ አጀንዳ ይዘው ትግራይን የማልማት ሀሳብ በሚያቀነቅኑ ኃይሎች ይመራ ስለነበረ መከላከያ ሰራዊትን የኢትዮጵያ ተቋም እንደሆነ አምኖ ለመቀበል አስቸጋሪ ነበረም ብሏል። ለዚህም ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ላይ የተፈጸመው ክህደትም የዚህ ውጤት ማሳያ እንደሆነም ተናግሯል። ኮሎኔል ደመቀ የሰራዊቱን ቁመና የማስተካከል ስራ ከተሰራ በኋላ
ሀገራዊ ስሜት ያለው ተቋም የሆነ መምጣቱን እያስተዋለን ነው ብሏል። መከላከያ ሰራዊት በዚህ ጊዜ ከሌሎች የክልልና የፌዴራል የጸጥታ ተቋማት ጋር በመሆን አሸባሪውን የትነግ ወራሪ ቡድን እስከ መጨረሻው ለማጥፋት ትልቁን ድርሻ ወስዶ እየተፋለመ እንደሆነም ገልጿል። መከላከያ ከሌለ እንደ ህዝብም እንደ ሀገርም መቆም ስለማንችል በወልቃይት ጠገዴ ሰቲት ሁመራ ዞን ወጣቱ በከፍተኛ ደረጃ መከላከያ ሰራዊትን እንዲቀላቀል፣ እንዲሰለጥን፣ እንዲታጠቅና ተቋሙን እንዲያጠናክር እየተሰራ መሆኑን አስታውቋል። በክልሉም ሆነ በዞኑ በልዩ ትኩረት እየተሰራበት መሆኑን በማንሳትም ወጣቱ በስፋት እየተመዘገበ እንደሆነ አመላክተው ወጣቱ አሁንም መከላከያ ሰራዊትን እንዲቀላቀል ጥሪ ማቅረባቸውን አሚኮ ዘግቧል። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው መሳሪያ ለአደን የሚውል ህጋዊና ተገቢውን የይለፍ ፍቃድ ያሟላ መሆኑን አስታወቀ። የሱዳኑ የዜና ወኪል የሆነው ሱና አየር መንገዱ ባለፈው ቅዳሜ ማታ ወደ ሱዳን ያስገባው መሳሪያ ህገወጥ ነው ተብሎ ምርመራ እየተደረገበት ነው ሲል ዘግቧል። የኢትዮጵያ አየር መንገድም የዜና ወኪሉ ከሰራው ዘገባ ጋር ተያይዞ ባወጣው መግለጫ መሳሪያዎቹ ለአደን የሚውሉና በህጋዊ መንገድ ስምምነት ተፈጽሞባቸው ወደ ሱዳን እንደተጓጓዙ አስታውቋል። በመግለጫውም ለአደን የሚውሉት መሳሪያዎቹ በኢትዮጵያ የደህንነት ኃላፊዎች አስፈላጊው ማጣሪያ ተደርጎባቸው ህጋዊ ሂደቱን ተከትለው ወደ ሱዳን መጓጓዛቸውንም ጠቅሷል። ከዚህ ባለፈ መሳሪያውን ለማጓጓዝ ከሱዳን ውጭ ጉዳይ ሚኒስቴር የይሁንታ ደብዳቤ እንደተሰጠውም ነው የገለጸው። ወራሪው ኃይል የአፋር ህፃናትና ሴቶችን ቢገድልም እኛ የትግራይን ህዝብ ህይወት እያዳንን እንገኛለን ሲል የአፋር ክልል መንግስት አስታወቀ። የአፋር ክልላዊ መንግስት ህወሓት በክልሉ ወረራ በመፈጸም ንጹሃን አርብቶ አደሮችን እየጨፈጨፈ ቢሆንም ለወንድም የትግራይ ህዝብ ሲባል ህይወት አድን የሰብአዊ ድጋፍ በክልሉ በኩል እንዲተላለፍ እያደረገ መሆኑን ክልሉ አስታውቋል። የአፋር ክልል መንግስት የጸጥታ አካላት እንዲሁም የጎሳ መሪዎች ከዓለም ምግብ ፕሮግራም ጋር በቅርበት እየሰሩ እንደሚገኝም በመግለጫው አመላክቷል። አሸባሪው ህወሓት በአፋር ላይ ወረራ ከመፈጸም አልፎ በፈንቲ ረሱ ጋሊኮማ በተባለ ቦታ ላይ በንጹሃን አርብቶ አደሮች፣ ህፃናት፣ ሴቶችና ሽማግሌዎች ላይ እጅግ ዘግናኝ የሆነ ጭፍጨፋ አካሂዷል ብሏል። በዚህም ህወሓት ለአፋር ህዝብ ያለውን ጥላቻ፣ ንቀትና አረመናዊነት ቢያሳይም ከወንድም የትግራይ ህዝብ ጋር አብሮ የኖረው የአፋር ህዝብ በክልሉ በኩል ለትግራይ ህዝብ የሰብአዊ ድጋፍ እንዲደርስ ከዓለም ምግብ ፕሮግራም ጋር በቅርበት በመስራት ላይ ነው ብሏል። በቅርቡ ከመቶ በላይ የሰብአዊ እርዳታ የጫኑ መኪኖች ወደ ትግራይ እንዲያልፉ መደረጉንም ነው የገለጸው። መግለጫው አክሎም የአፋር መንግስትና ህዝብ ለጉዳዩ እንዲህ የተለየ ትኩረት ሰጥተው ሰብአዊነት ሰምቷቸው እርዳታው እንዲያልፍ ያደረጉት ለትግራይ ህዝብ ብቻና ብቻ ሲባል ነው ብሏል። ጁንታው በአፋር በኩል በተለያዩ ግንባሮች የሰብአዊ ጥሰትና ዘር ማጥፋት ወንጀል ለመፈጸም ሙከራ ቢያደርግም የአፋር ህዝብ ብርቱ ክንድ ቀምሷል ብሏል። አሁንም ቢሆን ከዚህ ድርጊቱ የማይቆጠበው ከቅዠቱ የማይወጣና ቆም ብሎ የማያስብ ከሆነ የአፋር ህዝብና መንግስት የመጨረሻ እርምጃ እንደሚወስዱ ነው ክልሉ ያስገነዘበው። የትግራይ ህዝብም ይህን ለተጋሩም ሆነ ለሌሎች ህፃናትና ሴቶች ደንታ የሌለው ገና ሮጠውና ተጫውቶ ያልጠገቡ ህፃናትን ለጥይት ማብረጃ እንዲሆኑ በሐሺስ እያደነዘዘ ለጦር ግንባር የሚያሰልፍ ሰብአዊነት ፈጽሞ የማያውቅ እኩይና ረመኔ ቡድን በቃ ሊለውና ሊታገለው ይገባልም ብሏል። በትግራይ በአንዳንድ አካባቢዎች በአፋር ህዝብ ላይ ጦርነት የከፈተው የህወሓት ጁንታ ተቃውሞው የቆሙ የትግራይ ተወላጅ በእጅጉ ሊመሰገኑ እንደሚገባ መመላከቱን ኢዜአ ዘግቧል። የአፋር ህዝብና መንግስት ወደፊትም ለወንድም ትግራይ ህዝብ የሰብአዊ እርዳታ እንዲደርስ ከሚመለከታቸው የፌዴራል መንግስትና የእርዳታ ድርጅቶች ጋር በቅርበት የሚሰራ መሆኑንም አስታውቋል። ዜናዎቻችን እንደቀጠሉ ናቸው። የሩዋንዳው ፕሬዝዳንት ፖል ካጋሜ ከሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ የሩዋንዳ ጉብኝት ተከትሎ ሰፊ የዜና ሽፋን የተሰጠውን ጉዳይ በግልጽ ይፋ አድርገውታል።
በሁለቱ ሀገራት መካከል ሲወራ የነበረውን አሉባልታ ሳይገድባቸው ለኢትዮጵያ ያላቸውን ፍቅርና አድናቆት ገልጿል። ኢትዮጵያ የሩዋንዳ እውነተኛ ወዳጅ ነበረች፣ አሁንም ነች፣ ወደፊትም ወዳጆና ተከትላለች ሲሉ የሩዋንዳው ፕሬዝዳንት ፖል ካጋሜ ተናግሯል። ፕሬዝዳንቱ ትላንትና ከሀገሪቱ ብሔራዊ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ሀገራዊ፣ ቀጠናዊና አጠቃላይ በአፍሪካ ወቅታዊ ጉዳዮች ላይ ያውጠነጠኑ ጥያቄዎች ቀርበውላቸው ማብራሪያ ሰጥተዋል። ለፕሬዝዳንቱ ከተነሱላቸው ጥያቄዎች መካከል አንዱ ከትግራይ ክልል ጋር በተያያዘ የሩዋንዳ መንግስት አቋምን የሚመለከት ነበር። ፕሬዝዳንቱ ለዚህ ጥያቄ ምላሽ በሰጡበት ወቅት በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድን በቤተ መንግስታቸው ተቀብለው ማስተናገዳቸውን በማስታወስ በቆይታቸው በበርካታ የሁለትዮሽ ቀጠናዊና አህጉራዊ ጉዳዮች ላይ መምከራቸውን ገልጸዋል። በኢትዮጵያ ውስጥ በትግራይ ክልል ችግሮች እንዳሉ ሁሉም ያውቃል ያሉት ፕሬዝዳንቱ በዚህ መሃል የራሳቸውን ፍላጎት ለማሳካት የሚንቀሳቀሱ አካላት እንዳሉ በግልጽ መረዳት እንደሚቻልም ተናግሯል። ችግሩን ኢትዮጵያ በራስ አቅም ለመፍታትና ሰላማዊ ሁኔታ እንዲፈጠር ፍላጎት እንዳላት እየሰራች መሆኗን አውቃለሁ ብሏል። በኢትዮጵያ ውስጥ የተፈጠረውን ችግር በሰላማዊ መንገድ ለመፍታት የኢትዮጵያ ወዳጆች፣ ጎረቤት ሀገሮችና ዓለም አቀፍ ማህበረሰብ ጥረት እያደረጉ እንደሆነ ያነሱት ፕሬዝዳንቱ አገራቸው ሩዋንዳም ከነዚህ መካከል አንዷ በመሆኗ የሐሳብ ሆነ ሌሎች ጉዳዮች ላይ አስተዋጽኦ ለማበርከት እንቅስቃሴ ላይ መሆኗን ተናግሯል። ለአገሪቱ ቀጣይነት ላለው ሰላማዊ ጉዞ ትልቅ ድርሻ ያለው ህዝቦቿ በራሳቸው አቅም በጋራ የሆነው ያመጡት መፍትሄ በመሆኑ አሁን ላይ ሩዋንዳ ልዩ የሆነ ድጋፍ እንዳላደረገችም ገልጿል። በኢትዮጵያ ውስጥ የተከሰተው ችግር በሁለቱ የተለያዩ ሀገራት መካከል የተፈጠረ ችግር አይደለም ያሉት ፕሬዝዳንት ፖል ካጋሜ ህዝቡም በጋራ የሚኖር በመሆኑ በዚህ መካከል ገብቶ ልዩነት እንዲፈጠር ማድረግ ችግሩ እንዲባባስ ከማድረግ ውጪ ሌላ ፋይዳ የለውም ብሏል። በእያንዳንዱ የአፍሪካ ሀገር የሚፈጸም መልካም ነገር ለመላ አፍሪካ በተለይ ለጎረቤትና ለወዳጅ ሀገር መልካም ነገር እንደሚፈጥር ገልጸው መልካም ያልሆነ ነገር ከተፈጠረም እንዲሁ ጉዳቱ አሉታዊ አስተዋጽኦ እንደሚኖረው አስገንዝበዋል። የቀድሞ የሊቢያ ፕሬዝዳንት ሙአመር ጋዳፊ ልጅ ከእስር ተለቀቁ። የቀድሞ የሊቢያ ፕሬዝዳንት ሙአመር ጋዳፊ ልጅ ሰዓዲ ጋዳፊ ከእስር መለቀቃቸውን ሚድል ኢስት ሞኒተር ዘግቧል። ሊቢያን ለ42 ዓመታት የመሯት ሙአመር ጋዳፊ እንደ አውሮፓውያን አቆጣጠር በ2011 በተነሳባቸው ህዝባዊ አመጽ ከስልጣን ሲወገዱ ልጃቸው ሰዓዲ ጋዳፊ ወደ ኒጀር አመልጠው ነበር። ነገር ግን ከ3 ዓመት በኋላ እንደ አውሮፓውያን አቆጣጠር በ2014 የኒጀር መንግስት አሳልፎ ለሊቢያ አስረክቧቸው እስካሁን ድረስ በአገሪቱ መዲና ስር ላይ ቆይቷል። የሊቢያ ብሔራዊ አንድነት መንግስት ቃል አቀባይ ሙሐመድ ሐሙዳ በሰጡት መግለጫ እንዳረጋገጡት የቀድሞ ፕሬዝዳንት ልጅ ከእስር ተለቋልም ብሏል። አልቅዱስ አልአረቢያ ከምንጮቹ ያገኙት ባለው መረጃ ሰዓዲ ጋዳፊ ከእስር እንደተለቀቁ በተዘጋጀላቸው የግል አውሮፕላን ወደ ኢስታንቡል ማቅናታቸው ተገልጿል። በእግር ኳስ ተጫዋችነት ይታወቁ የነበሩት ሰዓዲ ጋዳፊ ህዝባዊ አመፁ በተቀሰቀሰበት ወቅት የአመፁ ተሳታፊዎች ላይ ወንጀል እንዲፈጸም በማድረግና ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2005 በተገደሉት የሊቢያ ብሔራዊ እግር ኳስ ቡድን አሰልጣኝ ባሽል አሪያኒ ግድያ ወንጀል ተከሰው ነበር። እንደ አውሮፓውያን አቆጣጠር በ2018 ፍርድ ቤት ሰዓዲ ጋዳፊ በእግር ኳስ አሰልጣኙ ግድያ እጃቸው እንደሌለበት ማረጋገጡን ዘገባው አስታውሷል። የቀድሞ የሊቢያ መሪ ሙአመር ጋዳፊ በተለያዩ ኃይሎች ሴራ ከስልጣን እንዲወገዱ መደረጉ የሚታወስ ሲሆን አገራቸው ሊቢያም ከእሳቸው መወገድ በኋላ ሰላም አግኝታ እንደማታውቅ ዘገባው አስታውሷል። የተወደዳችሁና የተከበራችሁ ተመልካቾቻችን ከየኛ ቲዩብ ለሰዓቱ የተመረጡ ዜናዎቻችን ይህን ይመስሉ ነበር። ዜናዎችን የመራው ቴድሮስ ይፋ አብሬያችሁ ቆየው። ከቀሪ የኛ ቲዩብ ፕሮግራሞች ጋር በድጋሜ ጤና ይስጥልኝ።